ሰላም ጤና ይስጥልን እንዴት ናችሁ የአሬክስ መስፍን ዩቲዩብ ተከታታዮች ነው እንግዲህ ዛሬ ባለፈው በፓርት 1 ላይ ስለ አስም በተወሰነ መልኩ እንግዲህ ለማየት ሞክረናል ባወራነው በተነጋገርነው መሰረት በሁለተኛው ፓርት ስለ ትሪትመንት ይዤላችሁ ቀርባለሁ ብዬ ነበር ስለዚህ እንግዲህ ዛሬ ስለ ትሪትመንቱ በስፋት የምንወርበት የምንዳስስበት ይሆናል ማለት ነው ስለዚህ እስከ መጨረሻው ድረስ ከኔ ጋር እንድትቆዩ ጋብዛችኋለሁ እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ ላይክ ሼር ማድረጋችሁን አትርሱ ምክንያቱም ለተለያዩ ልጆች እንዲሁ እንደኛ የሚፈተኑ ልጆች ይኖራሉና እንደኛው ለፈተና የሚዘጋጁ ልጆች ስለሚኖሩ ለነሱም እንዲዳረስ ይበልጥ ሞር እንደዚህ በኦዲዮ ስንሰማ ደግሞ አሪፍ ስለሚሆን በሚል እምነት ነው ማለት ነው ስለዚህ እንግዲህ እንደዚህ እዚህ ላይ እንደምንመለከተው እንግዲህ ስለ ትሪትመንት ነው በፓርት 2 ላይ ስለ አስምን ያወራ ነው ስለዚህ በዚህ ውስጥ እንግዲህ ጎል ኦፍ ትሪትመንት አለ ስፔሻሊ አስም ማለት ኢትስ ዋን ኦፍ ክሮኒክ ኬዝ ነው ብለን አልፈናል ስለዚህ በአስም ውስጥ ምንም አይነት ክሬብል የሚሆንበት መንገድ እንደማይኖር ነው ተብሎ የሚታሰበው ማለት ነው ስለዚህ እንግዲህ ይሄ ትልቁን ኮንትሪቢዩሽን ሊጫወታል ብለን ያሰብነው አስም ትልቁ መጨረሻ ላይ ኮንሲኩዌንሱ ብሮንኮ ኮንስትሪክሽን ነው ያ ብሮንኮ ኮንስትሪክሽን ደግሞ ምን ማድረግ ነው በተቻለ መጠን ማለት ነው ሪዲዩስ ማድረግ ወይም ብሮንኮ ኮንስትሪክሽኑ ወደ ብሮንኮ ዳይሌተር መቀየር ነው ትሪትመንቱም ላይ ትኩረት ምናረጋው አስም የሚመጣበትን በተለያየ መንገድ ሊመጣ ይችላል አናውን ፋክተሮችም ይኖራሉ ዞሮ ግን መጨረሻ ላይ ሪዛልቱ ትልቁ ኮዝ ሊሆን የሚችለው ብሮንኮ ኮንስትሪክሽን ነው ኢፌክቱ ማለት ነው ከተለያየ በአለርጂም ይሁን ወይም ደግሞ በኤክሰርሳይዝም ይሁን በጄኔቲካሊም ይሁን መጨረሻ ላይ ኢፌክቱ ሊያመጣ የሚችለው ብሮንኮ ኮንስትሪክሽን ነው ትሪትመንቱም ላይ ብሮንኮ ኮንስትሪክሽን ላይ ነው ምናተክሮ ምክንያቱም ብሮንኮ ኮንስትሪክሽንን ብሮንኮ ዳይሌሽን ካደረግን በቀላሉ የሚፈለገው ኤርዌይ ብሪዚንግ ሰርኩሌሽን እንደፈለገ ሊሆን ስለሚችል ያ ደግሞ ወደ ውስጥ ምናገኛቸው ራሳቸው የምንወስዳቸው ኦክሲጅኖች ራሳቸውን የቻለ ጥቅሞች ይኖራቸዋል ለዛም ነው ብሮንኮ ዳይሌሽን ማድረግ የሚያስፈልገን ማለት ነው ስለዚህ እንግዲህ ራሱን የቻለ ጎል ኦፍ ትሪትመንት አለው ስለዚህ ጎል ፎር ክሮኒክ አስማ ማኔጅመንት ኢንክሉዲንግ አንደኛ reducing impairment ነው ኢምፔርመንትን ምን ማድረግ ማለት ነው መቀነስ ማለት ነው ይሄ በአንደኛ ደረጃ ምን ወስደው ነው እስከ 3 ድረስ ነው ያሉት ጎል ኦፍ ትሪትመንቱ ለአስም ጎል ኦፍ ትሪትመንት ምንጠቀማቸው 3 አይነት ሜጀርመንት እንወስዳለን የመጀመሪያ ኢምፔርመንቱን መቀነስ ነው ስለዚህ how to reduce impairment ሲባል prevent chronic and troublesome symptoms example coughing ሊሆን ይችላል breathlessness in the daytime ሊሆን ይችላል or at night or after exertion ሊሆን ይችላል በዛን ጊዜ የነበረውን የሲምፕተሞችን በክሮኒካሊ ሊመጣ የሚችለውን ምን ማድረግ ነው መቀነስ ነው እንዴት አይነቶቹን ካፊንጉን በመቀነስ ሊሆን ይችላል ካፊንጉን እንግዲህ በተለያየ ጊዜ ካፊንግ ይኖረዋል breathlessness ብዙ ጊዜ lack of breathing ወይ apnea ብለን ምን ጠራው የነዛ ኬዞች የመከሰት አቅም አላቸው ቀንም ላይ ሊሆን ይችላል ማታም ላይ ሊሆን ይችላል እነዛ ነገሮቹን ኢምፔርመንት አንዱ መንቀንስበት የመጀመሪያው prevent chronic and troublesome symptoms መቀነስ ነው በሁለተኛ ደረጃ ላይ ደግሞ እንደምንመለከት require infrequent use ለምሳሌ ከሁለት days per week ይላል for inhaled short acting beta agonist ለምሳሌ በየቀኑም ኢኔል ልናረግ እንችላለን every 20 minutes ኢኔል ልናረግ እንችላለን every 10 minutes ኢኔል ልናረግ every 2 minutes ኢኔል ልናረግ እንችላለን የሚሰጠን መድኃኒት ማለት ነው ስለዚህ አንዱና ትልቁ እነዚህ ኢንፍሪኩዌንት የሆኑ ዩዞችን ምን ማድረግ ነው ማምጣት ነው require ለምሳሌ በቀን አንዴ ወይን 3 4 የምንጠቀመው በሳምንት አንዴ ብቻ እንድንጠቀም በማድረግ አስምን ሪዲዩስ ማድረግ እንችላለን ምክንያቱም ወደ ኖርማል ስቴጅ ውስጥ ስንገባ የምንጠቀማቸው ሾርት አክቲንግ ቤታ አጎኒስቶች ይቀንሳል ማለት ነው ይሄን ለማጠየቅ ነው ይሄ ማለት require infrequent use less than 2 days per week
of the inhaled short-acting beta agonist for quick release of symptom, not including prevention of exercise-induced bronchospasm በውስጡ ላይ ያካትት ይችላል ማለት ነው። ምክንያቱም ኤክሰርሳይዝ ኢንዲዩስድ አስማ እንግዲህ ብዙ ጊዜ እነዚህ መድኃኒቶች ሳባ ብለን የምንጠራቸው ወይም ሾርት አክቲንግ ቤታ አጎኒስቶች በጣም ድረግ ኦፍ ቾይስ ተብለው የሚታሰቡ ናቸው። በነገራችን ላይ እነዚህ ኤክሰርሳይዝ ከማድረጋችን በፊት ነው እንጂ መጠቀም እንችለው ዱሪንግ ኤክሰርሳይዝ ከኤክሰርሳይዝ ካደረግን በኋላ አይደለም ማለት ነው። ያንን ኮንሲደር እንድታረጉልኝ ይፈልጋለሁ። በሶስተኛ ደረጃ እንግዲህ ሜንቴን ኦር ኒር ኖርማል pulmonary function እንዲኖር ማድረግ ማለት ነው። በሶስተኛ ደረጃ እነዚህ ሁሉ እንግዲህ ኢምፔርመንት ላይ ነው ትልቁን ኮንትሪቢዩሽን የሚጫወቱት። በአራተኛ ሜንቴን ኖርማል አክቲቪቲ ሌቭል ኢንክሉዲንግ ኤክሰርሳይዝ ሊሆን ይችላል፣ አቴንዳንስ አት ወርክ ኦር ወርክ ስኩል በየትኛው ስቴጅ ውስጥ አቴንድ እንድናረግ እንድንሳተፍ ኢንቮልቭ እንድናረግ በስራ ዓለም ውስጥም ሊሆን ይችላል በትምህርት ዓለም ውስጥም ሊሆን ይችላል። ስለዚህ እነዛን ሌቭሎችን ፋሲሊቴት እንዲሆን ማድረግ ነው። ስለዚህ ይሄ ማለት ኖርማል አክቲቪቲያችን ወደ ሪስቶር እንዲሆን ማድረግ የግድ ይላል። ይሄም ሪዲዩሲንግ ኢምፔሪመንትን በመፍጠር ማለት ነው። በአምስተኛ ደረጃ ሜት ፔሸንት ኤንድ ፋሚሊ expectation and satisfaction with care ይላል። ስለዚህ ከፔሸንቶቻችንም ጋር ሊሆን ይችላል አለም ደግሞ ከቤተሰቡም ጋር ሊሆን ይችላል። ስለዚህ good የሆነ relationship ሊሆን ይችላል አለም ደግሞ good የሆነ discussion በመፍጠር እነዛ ነገሮች ጥሩ የሆነ relationship እንዲኖረው ከቤተሰቡም ሁሉም ነገር እንዲንቀሳቀሱ የማድረግ ግዴታ አለብን የሚለው ነው። ይሄ እንግዲህ አምስቶቹ ኢምፔርመንት ላይ የምንሰራው ጎል ኦፍ ትሪትመንታችን ነው። በሁለተኛ ደረጃ እንግዲህ እንዳልካችሁ ከሶስት ውስጥ ሁለተኛው ደረጃ ሬዲዩሲንግ ሪስክ ነው። ስለዚህ ከአስም ጋር ተያይዘው ሊመጡ የሚችሉ ሪስኮችን መቀነስ ነው። የመጀመሪያው risk ብለን የምናስበው እንግዲህ prevent recurrent exacerbation, minimize need for emergency department visit or hospitalization። ስለዚህ ትልቁ ታርጌት ሆስፒታላይዜሽንን መቀነስ ነው። ስለዚህ ሆስፒታላይዜሽንን በተቻለ መጠን መቀነስ። ይሄ ወደ ሆስፒታላይዜሽን የሚሄደው እንግዲህ አስሙ ለረጅም ጊዜ የእንትን ያለ እየባሰ ኤግዛዘርቤት እያደረገ ወዴት ሄዳል ማለት ነው? ወደ ኢመርጀንሲ ስቴጅ ውስጥ ያስገባናል ማለት ነው። ኢመርጀንሲ ስቴጅ ውስጥ ገባ ማለት ደግሞ የግድ ሆስፒታል ያስገባናል። ስለዚህ ሆስፒታላይዜሽንን ሚኒማይዝ ማድረግ ሪዲዩሲንግ ሪስክ ፋክተር ውስጥ አንዱ ነው፣ ሪዲዩሲንግ ውስጥ ማለት ነው። በሁለተኛ ደረጃ ፕሪቨንት ሎስ ኦፍ ለንግ ፋንክሽን ነው። ልክ ቀደም እንዳለው ለምሳሌ ዛሬ ሚሽን መፍጠር ነው ወይም ደግሞ ፖልሞናሪ ፋንክሽን ኖርማል ሪስቶር እንዲሆን ነበር ታርጌታችን። ያ ሆኖ ማይገኝ ከሆነ ግን ለንግ ፋንክሽናችን እንዳይጎዳ መቀነስ፣ ለንግ ፋንክሽናችን እንዳናጣ መቀነስ ነው። ሪስኮች በመቀነስ አኳያ ስንሰራ ፎር ቺልድረንም ሊሆን ይችላል። ፕሪቨንት ሪዲዩስ ለንግ ግሮዝ ሊሆንም ይችላል ህፃናት ላይ ደግሞ ማለት ነው። በሶስተኛ ሚኒማል ኦር ኖ አድቨርስ ኢፌክት ኦፍ ቴራፒ በተቻለ መጠን ኖ አድቨርስ ድረግስ ኢፌክት እንኳን ማለት ቢከብደንም ሚኒማይዝ ማድረግ ግን የግድ ይለናል። ምክንያቱም መድኃኒት ከመድኃኒት እንግዲህ አድቨርስ ኢፌክት ስንል እንግዲህ ሳይድ ኢፌክት ያው ኖ ኤክስፔክት ነው የሚታወቅ ነው። አድቨርስ ኢፌክት ግን አንወንትድ ነው አንኤክስፔክትድ ነው። ስለዚህ ለዛ ነው ኖ አድቨርስ ኢፌክት ተብሎ የታሰበው የተባለበት ምክንያት ማለት ነው። ሚኒማይዝ ማድረግ ብንችል ቮይድ ብናረገው አሪፍ ነው። ሳይድ ኢፌክቶቹን ግን ቮይድ ማድረግ አንችልም መድኃኒትን እስከተጠቀምን ድረስ ማለት ነው። ስለዚህ እነዚህ እንግዲህ አጠቃላይ ይሄን ይመስላል። በሶስተኛ ደረጃ ላይ እንግዲህ ፎር አኪዩት ሲቨር አስማ ነው ትሪትመንት ጎል አርቱ ምንድነው የምናረግ ኮሬክት ሲግኒፊካንት ሃይፖክሲሚያ። ስለዚህ ላክ ኦፍ ኦክሲጅኖችን ምን ማድረግ ነው? በጣም ሲቨር ስቴጅ ላይ ላለ ሰው ኦክሲጅንን ኢንቱቤት ለማድረግ ሊሆን ይችላል ወይ ኦክሲጅንን በመስጠት ሊሆን ይችላል ማለት ነው። በሁለተኛ ደረጃ ራፒድሊ ሪቨርስ ኤርዌይ ኦብስትራክሽን ዊዝን ኤ ሚኒት ነው። ስለዚህ ኤርዌይ ኦብስትራክሽን ሃፕን ካደረገ ዊዝን ኤ ሚኒትም ሳንጠብቅ ብንችል በሰከንዶች ውስጥ ሪቨርስ ማድረግ ግድ ይለናል ማለት ነው። ስፔሻሊ የአኪዩት ሲቨር አስማ ስቴጅ ላይ ማለት ነው። ያ በጣም ወሳኝነት አለ። አኪዩት ሲቨር አስማ ማለት ስታተስ አስማ ብለን ምን ጠራው ነው። ከነዛ ጋራ ተያይዞ በጣም ከበድ ያለ ነው።
ምክንያቱም ላይፍ ትሪቲንግ ነው የዚህ አይነት ታይፕ አኪዩት ሲቨር አስማ ከሆነ ማለት ነው ከዛ አንፃር እንድትወስዱልኝ ነው ሶስተኛ reduce likelihood of recurrence of severe airway obstruction ስለዚህ ሪከረንሶቹን በተቻለ መጠን ምን ማድረግ ነው መቀነስ ነው በተለይ airway flow obstruct ሊያረጉ የሚችሉ እነዛ ነገሮችን ማጥፋት ነው ማስወገድ ነው ማለት ነው let me vomiting የተለያዩ ነገሮች ሊሆኑ ስለሚችሉ አራተኛ develop a written action plan in case of future exacerbation ስለዚህ በቂ የሆነ ግልጽ የሆነ አክሽን እንዲወስድ ማድረግ ለምሳሌ ይሄ አስም ለቀጣይ የሚባባስበት ከሆነ ማድረግ ያለበትን በመረጃ በተደገፈ መንገድ ብንሰጣቸው በጣም የተሻለ ነው ማለት ነው ይሄንን ነው እንግዲህ የትሪትመንታችን ጎል እንግዲህ እንዳልነው በሶስት ከፍለናል የመጀመሪያ ኢምፔሪመንት ላይ ነው ትልቁን ድርሻ የምንጫወተው ኢምፔሪመንት ላይ ተሳካልን ካልተሳካልን ደግሞ ወደ ሪስክ ሚኒማይዜሽን ነው የምንመጣው ሪስኩን በተቻለ መጠን ሪዲዩስ ማድረግ ነው ያም ሆኖ ከጠፋ ግን መጨረሻ ላይ ያለው እንግዲህ ኦብስትራክሽኖች ሀፕን ሊያረጉ ይችላሉ ስፔሻሊ አኪዩት ሲቨር አስማ ላይ ትልቅ ችግር የመፈጠር አቅም ሊኖር ስለሚችል እነዛ ነገሮች ላይ በተለይ ትልቁን ታርጌት የምናረገው ኦብስትራክሽኖችን ሪሙቭ ማድረግ ኦብስትራክትድ እንዳያረግ ማድረግና ኤርዌይ ፍሎ በቀላሉ እንዲኖር ማድረግ ኦክሲጅንም ካስፈለገው ኦክሲጅን መስጠት ግድ ይለናል ማለት ነው ስለዚህ በዛ አንግል እንድትወስዱልኝ ይፈልጋለው የአስም ትሪትመንት ላይ እንግዲህ ከነዚህ ከሶስቱ ውጭ አይወጣው ላስት እንግዲህ መጨረሻው እንግዲህ በትሪትመንቱም ላይ እንግዲህ መጨረሻ የአስም ስቴጅ ተብሎ የሚታሰበው አናስቴዣ ነው ጀነራል አናስቴዣ ተጠቅሞ የአስምን ትሪት ያደርጋሉ ተብሎ ይታሰባል ነው እንግዲህ መጨረሻው ስቴጅ ማይቻል ከሆነ ነው well እንግዲህ ወደ እንትኑ ስንመጣ እንግዲህ እዚህ ላይ እንደምትመለከቱት በምስሉ ላይ ነን ፋርማኮሎጂካል ቴራፒ ነው የሚለው ነን ፋርማኮሎጂካል ቴራፒ ማለት ኮንሰልት ምናረግበት ነው ወይ አድቫይስ ምንሰጥበት ነው ማለት ነው ስለዚህ ከዛ ጋራ የሚያዝ ነው ነን ድረግ ትሪትመንት ብለን የምንጠራው ነው ይሄ ስቴጅ ስለዚህ ላይፍ ስታይል ሞዲፊኬሽን ብለንም ልንጠራው እንችላለን አንዳንድ ጊዜ እንዳስፈላጊነቱ ማለት ነው ስለዚህ ላይፍ ስታይል ሞዲፊኬሽን ሞዲፋይ በማረጋችን ምንጠቀማቸው ነገሮች አሉ ማለት ነው ያ ደግሞ ከመድኃኒት ይልቅ በእነዚህ ራሳችንን ትሪት ብናረግ አስቀድሞ ራሳችን ፕሮቴክት ብናረግ ወደዛ ነገር ውስጥ ከመግባታችን በፊት የኤክስፖዠሩን የመቀነስ አቅም ይኖረናል ማለት ነው well patient education is mandatory to improve medication adherence ይላል ስለዚህ medical adherence medication adherence let's say ለምሳሌ ቤታ አጎኒስት short acting ወይ long actingዎችን በሰጥ መድኃኒቱን ያጠቃቀሙን ሁኔታ በአግባቡ መጠቀም ከሆነ ይሄ በጣም ወሳኝነት መኖሩን የሚያሳየን ነው ማለት ነው ስለዚህ self management skills and the use of health care serviceዎችንም መጠቀም አሴማንዳተሪ ያደርገን ብንነግረው ራሱን ከመጠበቅ አንፃር ለራሱ ቫልዩ ከመስጠት አንፃር እነዛ ነገሮችን ብናስቀምጥ በጣም የተሻለ ነው ማለት ነው objective measurement of the airway obstruction with at home peak flow meter may not improve patient outcome ይላል እነዚህ እንግዲህ እንትናቸው ኢንዲኬት የሚያደርጉ ናቸው ከአስም ጋራ ሞኒተር ምናረግባቸው እንትን ስለዚህ monitoring only for patient with severe persistent asthma who have difficult perceiving airway obstruction ካለ እነዛ ነገሮችን ቶሎ ብለን አስፈላጊ ሆኑ ሜጀርመንቶችን መጠቀም አለብን ምክንያቱም air flow obstruction ተፈጠረ ማለት almost ይሄ ሊመጣ የሚችለው እንግዲህ ከብሮንኮ ኮንስትሪክሽን ጋር ታይዞ ነው ማለት ነው ያ ደግሞ በቂ የሆነ ኦክሲጅን ሰውነታችን ማያገኝ ከሆነ ብዙ ነገሮችን ልናጣ እንችላለን ለምሳሌ ኦክሲጅን አንድ ትልቁ ፋንክሽን ሊሰጥን የሚችለው በቀላሉ በሬድ ብለድ ሴል ውስጥ በመግባት አይረኖችን በቀላሉ ለማድረስ ሊሆን ይችላል ብሬናችን ኦክሲጅን ሲያስፈልግ በነዛ ያሉ አንድ ላይ ኮሪሌትድ ሆነው የሚሄዱበት የሚንቀሳቀሱበት ስለሆነ ያ ኦክሲጅን ማጣት ትልቅ ችግር ሊፈጥርብን ይችላል ብሬናችን within 5 minutes ወይ 6 minutes ኦክሲጅን የሚያጣ ከሆነ በቀላሉ ዴዝ ሃፕን ሊያደርግ ይችላል ማለት ነው ዘን
avoidance of non-allergic triggers can improve symptoms ስለዚህ let's say አንዳንድ ጊዜ በእኛ ላይ ለምሳሌ ደስት ፓውደሮች ሊሆኑ ይችላሉ አሊያም ደግሞ ሽታዎች ሊሆኑ ይችላሉ እነዛ ነገሮችን በተቻለ መጠን መቀነስ ምክንያቱም ምን ሊያረጉብን ሊቀሰቅሱብን ስለሚችሉ የሚቀሰቅሱ ነገሮችን avoid ማድረግ በጣም የተሻለ ነው reduce medication use መድኃኒት ያጠቃቀማችን ዩዝንም ብንቀንስ በጣም የተሻለ ነው ይሄ ሊሆን የሚችለው እንግዲህ ታርጌታችን ነው ይሄም ቢሆን የተሻለ ነው የሚለው ነው decrease BHR አለ broncho hyper responsiveness ብለን ምን ጠራው ነው environmental trigger ለምሳሌ example animals should be avoided in sensitive patient and a smoker should be encouraged to quit ማለት ነው ስለዚህ ስሞኪንግንም በተቻለ መጠን ማቆም everywhere በሁሉም ደረጃ ብትሄዱ ሌሎቹን የመቀነስ አቅም ሊኖረን ይችላል ስሞኪንግ ግን ሲነሳ ሲስ ማድረግ እንዳለብን ነው እንግዲህ ኤክስፐርቶች የሚያስተምሩት የሚናገሩት እያንዳንዷን መጽሐፍን ብታዩ ከነዛ የዘለለ እንትን የሚሉት ነገር የለም ማለት ነው patient with acute severe asthma should receive oxygen to maintain ስለዚህ የኦክሲጅን መውሰድ ይኖርባቸዋል ስፔሻሊ ኦክሲጅን ሳቹሬሽናቸው ኦልሞስት ከ90 በታች እየወረደ ስለሚመጣ ያ ነገር ደግሞ ጥንቃቄ ያስፈልጋል ይሄ በኖርማል ሰው ላይ የሚታይ ነው ሌት በፕሬግናንት ማዘር ላይ ደግሞ ያ ፊተስ በውስጡ ስለሚኖር 95% እና ሄርት ዲስ ላለባቸው ሰዎች ከ95 በላይ መሆን ይኖርበታል ዳይድሬሽን should be correct ነው ዩር ዳይድሬት የሚያረግ ከሆነ ዲሃሪያ ፋፕን ከሆነ ሌት example ORS በመስጠት ሊሆን ይችላል እነዛ ነገሮች ማስተካከል urine specific gravity may help guide therapy in children when the assessment of hydration status difficult ይላል ስለዚህ እንግዲህ pharmacotherapy የሚለው ጋር እንምጣ ወደ መድኃኒቶቹ ቀጥታ እንገባለን አሁን ማድረግ ያለብን የትሪትመንቱ ጎል ነው እስካሁን ስናወራ የነበረው ከኛ የሚጠበቀው ማድረግ ያለብን ነገር ነን ፋርማኮሎጂካሊና ጎሎቹን ስንነጋገር የነበረው አሁን ወደ መድኃኒቶቹ እንመጣለን ወይ ስለዚህ እንግዲህ ወደ መድኃኒቶቹ ስንመጣ ቤታ2 አጎኒስት ይላል ቤታ አጎኒስቶች እንግዲህ በሁለት ይከፈላሉ የመጀመሪያው ሳባ ይባላል ምናልባት እንግዲህ ያንዳንዳችሁ ቤት ሳባ የምትባል ልጅ ልትኖር ትችላለች ስለዚህ በዛ ቴክኒክ ማስተር ትችላላችሁ ሳባ ማለት ሾርት አክቲንግ ቤታ አጎኒስት ብለን ምንጠራው ነው ላባ ብለን ምንጠራው ላባ የዶሮ ላባ ሊሆን ይችላል እሱ ደግሞ ሎንግ አክቲንግ ቤታ አጎኒስት ብለን የምንጠራው ነው ማለት ነው በዛ መንገድ መያዝ ትችላላችሁ አጠር ስታረጉት ማለት ነው So, short-acting beta-2 agonists are the most effective bronchodilator. Tablet because እንትን አለ እዚህ ላይ እንገልጽላችኋለሁ ስለዚህ most effective bronchodilator ነው short-acting ነው አስቡት ስለዚህ ለበተለይ ለኢመርጀንሲ አስማቲክ ፔሸንት ከሆነ በቀላሉ ኢፌክቲቭ ነው ማለት ነው aerosol administration is broncho selectivity and provide more rapid response ምን ይሰጣናል ማለት ራፒድ የሆነ ሪስፖንስ ይሰጣናል ማነው እሱ የሚሰጠን short acting beta 2 agonist ማለት ነው and a greater protection against provocation ይላል example exercise allergic challenges than systemic administration ሊሆናል ማለት ነው ስለዚህ በጣም ፋስት ነው በጣም የተሻለ ነው በጣም ለችግር ጊዜ ደራሽ ለአስም ጊዜ ደራሽ አስሙ በጣም ኢመርጀንሲ በሚሆንበት ሰዓት ማለት በጣም የኤርዌይ ኦብስትራክሽኑ በጣም ትራፕልሰምስ በሚያረግበት ሰዓት the best optionአችን እንግዲህ short acting beta agonist ነው well albuterol and other inhaled short acting selective let's say ለምሳሌ albuterol አለ salbutamolም አለ እዚህ ላይ and other inhaled short acting selective beta agonists are indicated for the intermittent episode of bronchospasm bronchospasm እንግዲህ spasm ማለት ህመም ነው pain ነው bronchospasm ማለት የብሮንኪያል ህመም ሲኖር ነው and are treatment of choice for acute severe asthma ስለዚህ treatment of choice acute severe asthma ላይ ትልቅ አሪፍ ይሆናል ማለት ነው ይሄ እንግዲህ የማኖስ even እና EIB ብለን ምንጠራው ማለት ስለዚህ regular treatment 4 times daily does not improve symptom control of asthma ስለዚህ በሚያስፈልግበት ሰዓት every 6 minutes ሊሆን ይችላል every 2 minutes ሊሆን ይችላል ማለት ነው በዛን ሰዓት በጣም ወሳኝነት አለው ማለት ነው
እነዚህ እንግዲህ ፋልሜቴሮል ሳልሜቴሮል ብለን የምንጠራቸው ደግሞ ሎንግ አክቲንግ ናቸው። ፋልሜቴሮል እና ሳልሜቴሮል ብለን የምንጠራ ቴሮል የሚሉት እንግዲህ አብዛኞቹ አልቢቴሮል ከአልቢቴሮል እንደገና ደግሞ አልቢቴሮል እና ሳልቡታሞል ሾርት አክቲንግ ናቸው። ፋልሜቴሮል እና ሳልሜቴሮል ብለን የምንጠራቸው ደግሞ ሎንግ አክቲንግ ናቸው። እነዚህ ማን ብለን እንጠራቸዋለን ማለት ነው? እነዚህ ላባ ናቸው። ላባ ብለን እንጠራቸዋለን። ሎንግ አክቲንግ ቤታ 2 አጎኒስት ብለን እንጠራለን ማለት ነው። for adjective long term control for patient with symptom who are already on low to medium dose for inhaled corticosteroid prior to advising to medium to or high dose inhaled corticosteroid. Short acting beta agonist should be continue for acute exacerbation እያለ short acting ዎችን እንጠቀማለን። long acting are ineffective for acute severe asthma ላይ ineffective ናቸው። ስለዚህ ተመራጭነት አይኖራቸው ሳልሜቴሮል እና ፋልሜቴሮል ብለን ምንጠራቸው because it can take up to 60 minutes for onset ስለዚህ ጊዜያቸው ረዘም ያለ ነው ወይን and 124 for maximum bronchodilation ለማድረግ ይሄንን ነው። እስከዛ ድረስ ደግሞ ብዙ ነገር happen ሊያደርግ ይችላል። in acute severe asthma continuation nebulization of short acting beta agonist example albuterol እንቀጥላለን is recommended for patient having unsatisfactory response after 3 doses every 20 minutes of aerosol beta 2 agonist and potentially for patient presenting initially with እነዚህ PEF እና FEV ብለን የምንጠራቸው value less than 30% of predicted normal ነው። ብዙ ጊዜ እነዚህ ኬዞች ሲቨር ሊሆን የሚችሉት ኦልሞስት ከ60 በላይ በሚሆንበት ሰዓት ነው በታች በሚሆንበት ሰዓት ነው። እንደውም በባለፈው ላይ በደንብ አድርገን ለማየት ሞክረናል። አሁን እኔ ስሙን ማልጠራው እናንተ በደንብ አድርጋችሁ እንትን እንድትሏት ስለምፈልግ ነው እንድታስታውሷት ስለምፈልግ ነው ማለት ነው። ምክንያቱም በባለፈው ላይ እነዚህን FEV1 ብለን የምንጠራው አለ FE ብለን ምንጠራቸው አሉ እዛ ላይ በደንብ አድርገን ለማየት ሞክራል። እንደውም ምንድነው ያልነው የአስም ታይፖች አራት አይነት አለ። የመጀመሪያ ኢንተርሚተንት ብለን ምንጠራው ብቻውን፣ ሁለተኛው ደግሞ ፐርሲስተንት አለ፣ ከዛ ማይልድ አለ፣ ከዛ ሞዴሬት አለ፣ ከዛ ሲቨር ብለን በእንደዛ ከፋፍለን አይተናቸዋል ማለት ነው። ስለዚህ ፐርሲስተንስን በማይልድ በሞዴሬት እና በሲቨር አድርገን አይተናል። ለምሳሌ ፐርሲስተንት ሲቨር በሚሆንበት ሰዓት FEV በትንሹ ከ60% በታች ሲሆን ነው ብለናል። ኢንተርሚተንት እና ማይልድ ፐርሲስተንስ ላይ ደግሞ ስንመጣ ከ80 በላይ በታች ናቸው ብለን እንትን ብለናል። በማከል ላይ ደግሞ ሞዴሬት ላይ ስንመጣ ከ70 እስከ 80 ድረስ ያሉትን ብለን ለመግለጽ ሞክረናል ማለት ነው። ስለዚህ እዛች ላይ በደንብ አድርጋችሁ እንድትይዙልኝ ይፈልጋል ማለት ነው። ስለዚህ እንደዚህ በዚህ ላይ ዲፔንድ ይሆንና ፕሬዲክት ኖርማል እንትን ማድረግ እንችላለን ማለት ነው። ስለዚህ እንግዲህ ቴብል ብለን የጠራነው ቅድም ይሄንን ነው። ኢንተርሚተንት አስማ ብለን የጠራነው አለ። ፐርሲስተንስ አስማ ውስጥ ደግሞ እንግዲህ አሁን የጠራሁላችሁ ነው። ማይልድ አለ፣ ልብ ማሉ ማይልድ አለ፣ ሞዴሬት አለ፣ ከዛ ቀጥሎ ደግሞ ሲቨር ብለን የጠራነው አለ ማለት ነው። ስለዚህ እዛ ላይ ፎከስ የምናደርገው ማለት ነው። ስለዚህ እንግዲህ አስምን ትሪት በመናረግበት ሰዓት ራሱን የቻለ ስትራቴጂክ ቴክኒክ አለው። ስፔሻሊ እንግዲህ ኤጃቸውን በጣም ወሳኝነት አለ። አሁን እዚህ ጋር ስታዩት ከ5 እስከ 11 አመት ላለ ስቴፕ 1 ላይ ፕሪፈርድ ሳባ ብለናል። ሾርት አክቲንግ ቤታ አጎኒስት PRN ነው የምንጠቀመው ስቴፕ 1 ላይ። ስቴፕ 2 ላይ ደግሞ እንግዲህ ፕሪፈርድ ሎ ዶዝ ኢንሄል ኮርቲኮስቴሮይዶችን እንጠቀማለን ማለት ነው። አልተርኔቲቭሊ የምንጠቀማቸው ሊኮትሪንስ አለ፣ ክሮማይለንስ ማለ፣ ሞዶክሮሚን ብለን ምንጠራቸው፣ ቲዮፋይልን ብለን ምንጠራቸው አለ። እነዚህ ፕሪፈር ፈርስት ቾይስ ናቸው፣ ሰከንድ ናቸው። እነዚህ ስቴፕ 3 ላይ ደግሞ ሚዲየም ዶዝ ኢንሄል ኮርቲኮስቴሮይድ ብለን ምንጠራቸው መድኃኒቶችን እንጠቀማለን ማለት ነው። እንግዲህ ዶዝ ላይ ነው ዲፔንድ። ለምሳሌ ፍሉቲካዞል ሊሆን ይችላል አሊያም ሃይድሮኮርቲዞል ሊሆን ይችላል ማለት ነው። ኢንሄል ኮርቲኮስቴሮይዶችን
ልንጠቀም የምንችልበት ቤክሎሚታዞንም ሊሆን ይችላል ብዙ ጊዜ ቤክሎሚታዞን እንደ ፍሊትካዞን ነው በብዛት ማርኬት ላይ ያሉት ኢትዮጵያ ስቴፕ 4 ላይ ደግሞ ፕሪፈርድ ሚዲየም ዶዝ ኢንሄል ኮርቲኮስቴሮይድ ፕላስ ላባ ነው ላባ ብለን የምንጠራው ሎንግ አክቲንግ ቤታ አጎኒስት ጀስት ፋልሜትሮል ሳልሜትሮል ብለን የምንጠራቸው ናቸው ሳባ ብለን የምንጠራቸው ግን ሰልቡታሞልና አልቢትሮል ብለን የምንጠራቸው ናቸው ስቴፕ 5 ላይ ደግሞ እንግዲህ ሃይ ዶዝ ኢንሄል ኮርቲኮስቴሮይድ ፕላስ ላባ ነው አንድ ነገር ማሰብ ያለባችሁ ትልቁን ድርሻ የሚጫወተው ማለት ነው እዚህ ላይ ኮርቲኮስቴሮይድ ብለን ስንጠራ እንግዲህ ህፃናት ላይ ትልቅ ችግር ይፈጥራል ማለት ነው ምክንያቱም ትልቅ ችግር የሚፈጥርበት እንግዲህ በተለይ ኩሽንግ ሲንድሮም ብለን የምንጠራው እዚህ ላይ ነው የሚገኘው ማለት ነው ስቴፕ 6 እንግዲህ ሃይ ዶዝ ኦፍ ኢንሄል ኮርቲኮስቴሮይድ ላባ ፕላስ ኦራል ኮርቲኮስቴሮይድ ነው ስለዚህ በተለይ እነዚህ እንግዲህ ኦራል ኮርቲኮስቴሮይድ ብለን የምንጠራቸው እና ፕሪዲንሶል ለረጅም ጊዜ ሲወስዱ ኩሽንግ ሲንድሮም በቀላሉ ምን የማረጋግም ይኖረዋል ሀፕን የማረጋግም አለው ብዙ ጊዜ ከዛ ጋር ነው ምክንያቱም ስቴሮይድ ሲባል አሁን ስቴሮይዶች ሳይድ ኢፌክታቸው ለምሳሌ ኤጅ ዲፔንድ በንወስድ ኤጅ ላይ ዲፔንድ አድርገን ብንወስድ ኤጃቸው የገፋ ሰዎች ላይ ካታራክተስን ሀፕን የማረግ አቅም አለው ህፃናት ላይ ደግሞ ኩሽንግ ሲንድሮምን የማምጣት አቅም አለው ኢሚኒታቸው የወረደ ሰዎች ላይ ከሆነ ደግሞ ሰስተብል ፎር ኢንፌክሽን የማድረግ አቅም አለው ማለት ነው እነዚህ ሁሉ እንግዲህ የማሳይድ ኢፌክት ናቸው ብለን እንጠራቸዋለን የኮርቲኮስቴሮይድ ወይም ደግሞ የስቴሮይድ ብለን እንጠራቸው ናቸው ስለዚህ ከዛ ጋር የተያዘ ነው ማለት ነው በቀላሉ እንግዲህ ይሄን ይመስላል ማለት ነው ለዚህ ይሄ እንግዲህ ያው ኦር ነው እንደ አማራጭ የምንጠቀምበት ነው ኦልተርኔቲቭሊ እዚህ ላይ መመልከት ትችላላችሁ ተመሳሳይነት እንትስላላ patient at high risk for fatal attack require immediate medical attention after initial treatment ይላል ይሄ ምን ሰራው severity ላይ ነው symptom and the signs suggestive of more serious exacerbations such as marked breathlessness inability to speak more than short phrases use of accessory muscle or dryness should result in initial treatment while immediately counseling with clinician less severe signs and symptoms can be treated initially with assessment of response to therapy and further step as listed below if available measure PEV value ከ50 እስከ 79 predicted or personal based indicator the need for quick relief medication depend on the response to treatment contact with clinician may also be indicated ይላል initial treatment inhale ሳባ initial treatment ታችን inhale ሳባ ነው up to treatment every 20 minutes apart to 6 puff ይላል by method dose inhaler ይላል or nebulizer treatment Note, medication delivery is highly variable. Children and individuals who have exacerbation of lesser severity may need fewer puffs than suggested above. Good response kalla, incomplete response kalla, poor response demo in oral ማለት ነው initial treatment. No wheezing or dyspnea assess tachypnea in young children. PEV greater than 80% predicted for personal based contact clinician for follow-up instruction and further management may contain inhaled SABA every 3 to 4 hours at least for 48 hours consider short course of oral systemic corticosteroids incomplete ከሆነ persistent wheezing and dyspnea tachypnea ነው PEV አችን ከ50 እስከ 79 ከሆነ predicted for personal based add oral systemic corticosteroids አድ እናረጋለን continue inhaled SABA contact clinician urgently this day for further instruction poor response ከሆነ mark wheezing and dyspnea PEs ከ50 በታች በሚሆንበት ሰዓት predicted or personal based add oral systemic corticosteroid ልክ እንደ መጀመሪያው እንደ incomplete response repeat inhaled ነው እዛ continue ነው እዚህ ላይ repeat ሳባ immediately if this distress is severe and non-responsive to initial treatment call your doctor and proceed to ED emergency department ማለት ነው
ኮንሲደር ኮሊንግ እንግዲህ የተለያዩ እንትኖች ናቸው የምንሰጥበት ቴክኒክ ነው። ዞሮ ዞሮ ግን ለኢመርጀንሲ እንደምንሰጥ ነው ሊያወራልን የሚችለው ማለት ነው። ስለዚህ ኢንሄልድ ቤታ ቱ አጎኒስት ኤጀንት አር ዘ ትሪትመንት ቾይስ ፎር ኢቢ ኤክሰርሳይዝ ኢንዱስ ብሮንኮስፓዝም ማለት ነው። እንግዲህ ሁሌ ኢቢ ከምን ኤክሰርሳይዝ ኢንዱስ ብሮንኮስፓዝም ነው። እዛ ላይ እንግዲህ ሾርት አክቲንጎች ፕሪፈረብል ናቸው ብያቸዋለሁ። ሾርት አክቲንግ ኤጀንት ፕሮቫይድ ኮምፕሊት ፕሮቴክሽን ፎር አትሊስት 2 hours ይላል። ሎንግ አክቲንግ ኤጀንት ፕሮቫይድ ሲግኒፊካንት ፕሮቴክሽን ፎር 8 to 12 hours initially but duration decreases with chronic regular use ይላል። in nocturnal asthma long acting inhaled ልብ በል in nocturnal asthma ላይ long acting inhaled beta 2 agonists are preferred over oral sustained release beta agonist or sustained release ቲዮፊሊን ማለት። ስለዚህ ሎንግ አክቲንጎች በጣም አሪፍ የሚሆኑት ኖክቹራል አስም በተለይ ማታ ማታ ላይ ለሚቀሰቅስባቸው ለሚነሳባቸው ሰዎች ላይ አስም በሎንግ አክቲንግ ቤታዎች በጣም ነው። however nocturnal asthma may be indicator for inadequate anti-inflammatory treatment ነው። ስለዚህ ኖክቹራል አስም ብለን ምን ጠራው እንግዲህ የሚያሳየን የአንቲ ኢንፍላማቶሪ ድረጎችን በበቂ ሁኔታ ትሪትመንት እንዳልወሰደ ያሳውይ። እንቀጥል። ስለ ቤታ እንግዲህ ጨርሰናል። ኮርቲኮስቴሮይድ ኢንሄል ኮርቲኮስቴሮይድ are the preferred long term control therapy for persistent asthma because of potency and consistent effectiveness. They are the only therapy shown to reduce risk of dying from asthma ማለት ነው። ስለዚህ ዓላማቸው በአስም በኩል ሊሞቱ የሚችሉ ነገሮችን ሊጠፉ የሚችሉ ነገሮችን ሊያልቁ የሚችሉ ነገሮችን መቀነስ ነው። most patient with moderate disease can be controlled with twice daily dosing. ስለዚህ አብዛኛው ሰዎች በቀን 2 በመውሰድ some product have once daily dosing indication አንዳንዶቹ በቀን 1 በመውሰድ ሪከቨሪ ያደርጋሉ። patient with more severe disease require multiple. ስለዚህ ሲቨር ከሆኑ ግን ምንድነው የሚያሳየን ማለት ነው? more severe ከሆኑ multiple እንትን ያስፈልጋቸዋል። because inflammation inhibits steroid receptor binding. Patient should be treated on higher and more frequent dose and then taper down once control has been achieved ይላል። ስለዚህ አስሙን ኮንትሮል ካደረግን በኋላ መድኃኒቱ ታፐርድ እያደረግን የምንሄደው ምክንያቱም ዊዝድሮዋል ሲምፕተም ስላለው ማለት ነው። ከዛም አንፃር መድኃኒቶች ስቴሮይዶችን በተለይ ታፐር እያደረግ እንሄዳለን። አንድ ነገር ማሰብ ያለባችሁ ኮርቲኮስቴሮይድ ወይም ስቴሮይድ ብለን የምንጠራቸው መድኃኒቶችና ቤታ አጎኒስቶች ጥቅማቸው የተለያየ ነው። ቤታ አጎኒስቶች ጥቅማቸው ብሮንኮ ዳይሌሽን እንዲፈጠር ነው። ስቴሮይዶች ብለን የምንጠራው ደግሞ ኢንፍላሜሽኑ ከኢንፍላሜሽን ጋር ተያይዞ የመጣ ከሆነ ምናልባት እንዲጠፋ ነው። ልዩነቱም በዚህ እንድትወስዱልኝ ይፈልጋል። ምክንያቱም ኮርቲኮስቴሮይድ በምንም ተአምር ብሮንኮ ዳይሌሽን አያመጡ። ሪስፖንስ ቱ ኢንሄልድ ኮርቲኮስቴሮይድ is delayed ይላል። symptom improve in most patients within first 1 to 2 weeks ይላል and reach maximum improvement 4 to 8 weeks ይላል። maximum improvement in FEV1 and PEF rates may require 3 to 6 weeks ብሎ አስቀምጦልናል ማለት። systemic toxicity of inhaled corticosteroid is minimal with low to moderate ይላል። does both risk of systemic effect increase with high dose. ስለዚህ ዶዙ ከፍ ካለ በጣም አደገኛ ኢፌክት ነው። እንደውም እንደሚባሉት እነዚህ in the world the most worst drug and the most useful drug ተብለው ነው የሚጠሩት ማለት ነው። እነማን ማለት ነው? ስቴሮይዶች ብለን የምንጠራ። ስለዚህ ዶዙ ከፍ ካለ ቶክሲሲቲው ሲስተሚክ ነው ሊሆን የሚችለው በጣም አደገኛ ነው። ዶዙ በሞዴሬት ደረጃ የምንሄድ ከሆነ አሪፍ ነው ተብሎ እንታዘብ። local adverse effects include dose dependent. ስለዚህ ኢፌክቱም ዶዝ ዲፔንደንት ነው። ሳይድ ኢፌክት oropharyngeal candidiasis ይመጣል፣ dysphonia ይመጣል which can be reduced by using spacer deviceዎችን በመጠቀም በቀላሉ ምን ማድረግ እንችላለን ማለት ነው። oropharyngeal እና candidiasን እንዲሁም ዲስፎኒያን ምን ማድረግ እንችላለን? መቀነስ እንችላለን።
ኢቭን ስቴሮይዶች በተለይ ኢንሄል በማድረግ ብቻ ራሱ ኦራል ትረሽ በማምጣት በተለይ ፕሪዲዞሎን ብለን የምንጠራው መድኃኒት በጣም በማምጣት ይታወቃል ማለት ነው። ሲስተሚክ ኮርቲኮስቴሮይድ ኢንዲኬትድ ኢን ኦል ፔሸንት ዊዝ አኪዩት ሲቨር አስማ ካለባቸው ኖት ሪስፖንዲንግ ኮምፕሊትሊ ኢኒሻል ዊዝ ቤታ አጎኒስቶች አድሚኒስተር አድርገ ምንም ሪስፖንስ ማይሰጥ ከሆነ ነው እነዚህ የምንጠቀመው። ሌትስ ሴ ፕሪዲዞሎን 1 to ይሄ እንግዲህ up to 60 mg per day ነው is administered orally to divided dose for 3 to 10 days ነው because short term 1 to 2 weeks high dose systemic steroid do not produce serious toxicity አያመጣም ይላል። The ideal method to use short burst then maintain appropriate long-term control therapy with inhaled corticosteroid in patients who require chronic systemic corticosteroid for asthma control. The lowest possible dose should be used in toxicity may be decreased by alternative day therapy for high dose inhaled corticosteroid ማለት ነው። በተጨማሪ ደግሞ ሚታይልዛንቲን ብለን እንጠራዋለን። ሚታይልዛንቲን እንግዲህ ብዙ ጊዜ ሲዶ አልካሎይድ ተብለው የሚጠራሉ። አንዳንድ ጊዜ የሚታይልዛንቲን ግሩፖች ማለት ነው። ቲዮፊሊን appear to produce bronchodilation አለው through non-selective phosphodiesterase inhibitor ግን ፎስፎዳይስተሬስ ኢንሂቢተር ይሁን እንጂ ፎስፎዳይስተሬስ ታይፖች አሉት። ፎስፎዳይስተሬስ 3 ላይ ነው አክት የሚያደርገው። ፎስፎዳይስተሬስ 3 ላይ ነው አክት የሚያደርገው። ፎስፎዳይስተሬስ 5 ላይ ከሆነ ግን የነሲልዲናፊል ነው ማለት ነው። ወይም ደግሞ የነዚህ ለሴክሹዋል ዲስፋንክሽን የምንጠቀማቸው ናቸው። ሚታይልዛንቲን ኢንፌክቲቭ በኤሮዛል ኤንድ መስት ቢ ቴክን ሲስተማቲካሊ ኦራሊ ወይም ደግሞ አይቪ ነው። ስለዚህ ኦራሊ ወይን በኢንጀክሽን ፎርም ኢንኤፌክቲቭ ነው። ኤሮዛል ፎርም ኢንኤፌክቲቭ ነው። በኢንጀክሽን እና ኦራሊ ነው ልንጠቀም። Sustained theophylline is the preferred oral preparation whereas complex with ethylene diamine or aminophylline is the preferred parenteral product due to increased solubility. IV is also available ስለሆነ ይላል። Theophylline is eliminated primarily by metabolism via hepatic P450 enzyme ነው primarily with less than or equal to 10% excreted unchanged in urine ነው የሚለው። ስለዚህ enzyme are susceptible to induction inhibition by environmental factor and drug ይላል። significant reduction in clearance can result from co-therapy with cimetine። ስለዚህ cimetine ደግሞ cytochrome P400 enzyme ኢንሂቢተር ነው። ስለዚህ ኤሪትሮማይሲንም ኢንሂቢተር ነው፣ ክላትሮማይሲንም ኢንሂቢተር ነው፣ አሎፕሪኖልም ኢንሂቢተር ነው፣ ፕሮፕራኖልም ኢንሂቢተር ነው። ግን ከምንም በላይ የሰሜትዲን ይበልጣል በሬንጅ ደረጃ። ሲፕሮም ኢንሂቢተር፣ ኢንተርፌሮንን፣ ቲክሎፒዲን እነዚህ በሙሉ እንግዲህ ኢንሂቢተር ናቸው። ሳም ሰብስታንስ ዛት ኢንሃንስ ክሊራንስ አር ሪፋምፒሲን፣ ካርባሜዛፒን። ስለዚህ እነዚህ ደግሞ ኢንዲዩሰር ናቸው። ሪፋምፒሲን ኢንዲዩሰር ነው፣ ሳይቶክሮም P450 ኢንዛይም ኢንዲዩሰር፣ ካርባሜዛፒን ኢንዲዩሰር፣ ፌኖባርቢቶል ኢንዲዩሰር፣ ፌንቶን ኢንዲዩሰር፣ ቻርኮል ቦይልድ ሚት እንደ ሲጋሬት ስሞኪንግ እነዚህ በሙሉ ናቸው እንግዲህ ኢንዲዩሰር ናቸው። እንደውም እንደ አጋጣሚ ደስ የሚለው which one is cytochrome P400 enzyme 450 inducer which one is microsomal P450 enzyme inhibitor የሚለውን በዚሁ ማየት ትችላላችሁ ማለት ነው። ምክንያቱም እነዚህ በሙሉ ከዚህ ያከበብኩበት ጀምሮ ያሉት መድኃኒቶች ምንድናቸው ማለት ነው? ኢንዲዩሰር ናቸው። ሳይቶክሮም P400 ኢንዛይም ኢንዲዩሰር ብለን እንጠራለን። ምክንያቱም እነዚህ የሌሎችን የመድኃኒት ክሊራንስ ምን ማድረግ የሚችሉ ናቸው ማለት ነው። ኢንሃንስ ማድረግ የሚችሉ ቶሎ እንዲጠፋ እንዲወገድ የሚያደርጉ ናቸው። እነዚህ ደግሞ ያው ከዚህ በላይ እንደዚህ ያሉት ያው እንደዚህ ከዚህ በላይ ለማስመር ስለማይመች ነው። ከዚህ በላይ ያሉት ደግሞ እነዚህ ደግሞ ምን ተብለው ይጠራሉ ማለት ነው? ኢንሂቢተርስ ተብለው ይጠራሉ ማለት ነው። ኢንሂቢተር ብለን እንጠራቸዋለን ማለት ነው። ኢንሂቢተርስ ብለን እንጠራቸዋለን። ምክንያቱም እነዚህ ደግሞ የሌሎቹን ክሊራንስ መድኃኒት እንዲቆይ የሚያደርጉ ነው። መቆየ ማለት ደግሞ ቶክሲሲቲው እንዲጨምር የሚያደርጉ ነው። because large interpatient variability in theophylline clearance routine monitoring of serum theophylline ስለዚህ ቺናሮ ቴራፒውቲክ ኢንዴክስ ናት። ጥንቃቄ ያስፈልጋል። በጣም በጥንቃቄ ነው የምትሰጠው። Sustained oral preparation are preferred for outpatient but each product has different release characteristics. Preparation unaffected by food and that can be administered 12 to 24 hours as preferred. Adverse effects include nausea in oral, vomiting, tachypnea, jitterance and difficult sleeping, more severe toxicity
ካርዲያክ ታኪአሪትሚያ እና ሲዘር በተለይ እና ቲዮፊሊን ላይ በጣም የሚታወቁ አንዱ ሲዘር ነው እና ቲዮፊሊን የሚታወቁበት ማለት ሰስቴን ሪሊዝ ቲዮፊሊን is less effective than inhaled corticosteroid and no more effective than oral sustained release beta agonist cromolyn and Leukotriene antagonist. Addition of theophylline to optimal inhaled corticosteroid similar to doubling the dose of the inhaled corticosteroid. Addition of theophylline ልብ በሉ ስለዚህ can doubling dose of corticosteroid is less effective overall the long acting beta agonist adjunctive therapy ይሆናል ማለት ነው ይሄ እንደምን ይተቀሙታል ማን አድጀክቲቭ ማለት ነው ይሄ ማለት እንደ ተጨማሪ ነው አንቲኮሊነርጂክ ስንመጣ ኢፕራትሮፒየም እና ቲዮትሮፒየም ብለን እንጠራቸው አሉ እነዚህ ደግሞ ከሚያመጡት ውስጥ ብሮንኮዳይሌሽን ነው ስለዚህ ብሮንኮዳይሌሽን እስካሁን ድረስ ከጠራናቸው ከቤታ አጎኒስቶች አንቲኮሊነርጂኮች ከስቴሮይዶች መካከል ስቴሮይዶች ብሮንኮዳይሌሽን ኢፌክት የላቸውም እነሱ ከአለርጂክ ኢንዲዩስ የሆነ አስማን ፕሮቴክት ለማድረግ ወይም ደግሞ ሚኒማይዝ ለማድረግ አለርጂውን ኢራዲኬት ለማድረግ ነው የሚጠቅመው ምክንያቱም አስማናውን የሆነ ኮዝ ስለሆነ አብዛኞቹ ምክንያቱ በማይታወቅ ጀስት እንደ ኤስቲሜሽን ነው አይዲያል ነው ሊቀመጥ የሚችለው ስለዚህ ኮሊነርጂክ ሚዲየት ብሮንኮ ኮንስትሪክሽን ያሉትን ከኮሊነርጂክ ጋር የተያዙትን ለመከላከል ምን ተጠቀማቸው ነው በተለይ ቲዮትሮፒየም እና ፕሮትሮፒየም በጣም ኮመን ናቸው አንቲኮሊነርጂክ are effective bronchodilator but are not as effective as እንደ ቤታ አጎኒስቶችም እንኳን ምንም እንኳን effective ባይሆን they attenuate but do not block allergen on exercise induced asthma in dose dependent fashion ነው ስለዚህ exercise induced የሆነ አስማን ደግሞ ምን ማድረግ አይችሉም ማለት መከላከል አይችሉም ስለዚህ ቤታ አጎኒስቶች ለየት የሚያደርጋቸው EIB ብለን የምንጠራው exercise induced broncho spasm ወይንም ብሮንኮ ኮንስትሪክሽን እና እንዲሁም ደግሞ አስም ብሮንኮ ኮንስትሪክሽን ጋር ተያይዞ ያለውን በጣም ፕሪፈረብል በጣም ኢፌክቲቭ ናቸው ማለት ነው ስለዚህ ምንም እንኳን ብሮንኮ ዳይሌሽን ኢፌክት ቢኖራቸውም አንቲኮሊነርጂኮችን ኤክሰርሳይዝ ኢንዲዩስድ አስማ ላይ ብዙም ኢፌክቲቭ አይደሉም The time to reach maximum bronchodilation from aerosol ipratropium longer than frozen aerosol short acting beta agonist ይላል however some bronchodilation is seen within 30 seconds ይላል 50% of maximum response occur within 3 minutes ውስጥ ነው የሚታወቀው ipratropium broncho has duration of action 4 to 8 hours ነው tiotropium bromide has duration for 24 hours ይላል inhaled ipratropium bromide only indicated as adjunct therapy in severe acute asthma ላይ እንደምንድን የምንጠቀመው not completely response to beta 2 agonist ከሆነ alone because it does not improve outcome in chronic asthma ይላል study of theopropomelis asthma ongoing ስለዚህ አንድ ነገር ማሰብ ያለባችሁ acute ወይም ደግሞ severe acute asthma ላይ ipratropium effective አይሆንም ስለዚህ እሱ የሚያገለግለው እንደምን እንደ adjuvant ነው ማን ከሌለ ነው ይሄም ሊሆን የሚችለው ማለት ነው ቤታ አጎኒስቶች ከሌሉ ነው ማለት ነው Mast cell stabilizer አንዳንዶቹ lack of mast cell stabilizer ስለሚያስፈልግ ነው cromolyn sodium has beneficial effect that are believed to result from stabilization of mast cell ማለት ነው ስለዚህ mast cell stabilize በማድረግ ነው ምክንያቱም mast cell ትልቅ contribution ስለሚጫወት it inhibits the response to allergen challenge as well as exercise induced bronchoconstriction but does not cause bronchodilation ያመጣል ይላል Cromolyn is effective only by inhalation and is available as nebulizer solution. Cough and wheezing have been reporting after inhalation. ማለት ነው Cromolyn is indicated for prophylaxis of mild persistent asthma, mild መጀመሪያ in children and adults. Effectiveness is comparable to theophylline or Leukotriene's antagonist. It is not as effective as inhaled beta agonist for prevention, especially exercise induced as bronchoconstriction, but it can be used in conjunction for patient to not respond completely inhaled beta agonist. Most patients experience improvement in 1 to 2 weeks, but it may take longer to achieve maximum benefit. Patients should initially receive cromolyn 4 times daily. After stabilization of symptoms, the frequency may be reduced to 3 times daily. ስለዚህ ይሄ እንግዲህ ክሮማይለን ወይ ማስት ሴል ስታብላይዘር ብለን የምንጠራቸው ናቸው እነሱም እንደ አድጁቫንት ነው እንጂ እንደ ቤታ አጎኒስቶች አስ ፈርስት ኦፕሽን አንጠቀማቸውም ከሌሎቹ ጋር ኮምባይን አድርገን ስፔሻሊ እነዚህ ደግሞ ለየት የሚያደርጋቸው የኤክሰርሳይዝ ኢንዱስ ብሮንኮ ኮንስትሪክሽን ላይ ኮምባይን በመሆን ጥሩ ኢፌክት ያመጣሉ ተብሎ ይታሰባል ዌል ዛፍሪልከስ
ዛፊሊኮስ እና ሞንቴሊኮስት ብለን የምንጠራቸው አለ። እንዲሁም ደግሞ ዛይሉተን ብለን የምንጠራው አለ። ዛፊሊኮስ እና ሞንቴሊኮስት ብለን የምንጠራው ሊኮትሪንስ ኢንሂቢተር ሲሆኑ ሞንቴሊኮስት ብለን የምንጠራው ደግሞ ሪሴፕተር ኢንሂቢተር ነው ማለት ሊኮትሪንስ ሪሴፕተር ኢንሂቢተር ከሆነ ዛይሉተን ነው። ሊኮትሪንስ ኢንዛይም ኢንሂቢተር ከሆነ ደግሞ ዛፊሊኮስት እና ሞንቴሊኮስት ብለን እንጠራቸዋለን። ስለዚህ በዛ እንድትወስዱን ይፈልጋለሁ። ሶ አር ዘ ኦራል ሊኮትሪንስ ሪሴፕተር አንታጎኒስት ዛት ሪዲዩስ ዘ ኢንፍላሜሽን ነው increase microvascular permeability and airway edema and the bronchoconstriction effect of the Leukotriene D4 in persistent asthma they improve pulmonary function test decrease nocturnal awakening and beta agonist use improve symptom however they are less effective than low dose inhaled corticosteroid እነዚህ ደግሞ ከኢንሄልድ ኮርቲኮስቴሮይድ ደግሞ በጣም የወረዱ ናቸው ማለት ግን ይሄም ደግሞ ትልቅ ኮንትሪቢዩሽን የሚጫወተው pulmonary function እንዲኖር ነው እንደ well they are not used to treat acute exacerbation and must be take on longer basis and even during symptom free period ስለዚህ preferable አይሆኑም ለአኪዩት asthma ላይ ማለት አዳር ዛፊሊኮስ doses 20 mg twice daily taken at least 1 hour before or 2 hours after meal dose for children ages 5 through 10 weeks 1 year is 10 mg twice daily Montelicost adult dose 10 mg once daily taken in the evening without regard to food ይላል ስለዚህ ይሄ የምንወስደው ምን ጊዜ ነው ኢቭኒንግ ላይ ነው የምንወስደው regard to food for children 6 1 is 5 mg chewable tablet daily in evening ስለዚህ chewable tablet ነው ማን ዛፊሩከስት ማለት ነው rare elevation in the serum aminotransferase concentration and clinical hepatitis may have been reported an idiopathic syndrome similar to the Chang-Strand syndrome with marked circulating eosinophil heart failure and associated eosinophilic vasculitis has been reported rarely a direct causal association has not been established here xylotone ብለን የምንጠራው እንግዲህ ሪሴፕተር ነው ያልነው is 5 lipoxygenase inhibitor used in limit due to potential elevated hepatic enzyme በመጨመር ስለዚህ አጠቃላይ እንግዲህ ሊኮትሪንስ ኢንሂቢተር ያው ይታወቃሉ ሄፓቲክ ላይ ትልቅ ኮንትሪቢዩሽን ይጫወታሉ ለዚህም ነው ሊቨር ፋንክሽን ቴስት በደንብ መሰራት አለበት ተብሎ የሚታሰበው ማለት ነው ስለዚህ ቴራፒ ኢንሂቢሽን ኦፍ ሜታቦሊዝም ድረግ ስለዚህ ሜታቦላይዝድ የማድረግ አቅም አለው ዶዝ ኦፍ ዛሊትሪን 600 mg 4 times daily with meal and after bed at bed time ነው ስለዚህ ይሄ ደግሞ ቤድ ታይም ነው ዛይሎተን የሚሰጠው ቅድም ዛፊሊኮስት ግን የሚሰጠው ምን ላይ ነው ብለናል ሞርኒንግ ላይ ጧት ላይ ዶዝ ኦፍ ዛሊቶን ኤክስቴንደር ሪሊዝ ታብሌት በዚህ መልክ ማለት ነው እሺ ብዙ ጊዜ እንግዲህ ያው እስካሁን ካወራናቸው በትንሹ 1 7 8 ጥያቄ ወጥቷል የሺ 7 8 ነው 1 እስከ 10 ይደርሳል ወረ ምክንያቱም እዛ ላይ ትልቅ ጥያቄ በተለይ ኢአይቢ ኤክሰርሳይዝ ኢንዱስድ አስማ የሚባል እስካሁን ድረስ አንድ ቀን እንኳን ቀርቶ ያቀም አንድ ጊዜ ዙር እንኳን ቀርቶ እንደማያቅ እናንተም ታቁታላችሁ ምንም ይሄ የምላችሁ ነገር የለም ምክንያቱም መረጃ ስለምትሰበሱ መረጃ ስለምታገኙ ማለት ነው ይበልጥ ደግሞ እቺን እንደዚህ ላይ ሻርኩበት ኮምባይኔሽን ላይ ነው ፎከስ የሚያደርገው ግን ኮምባይን ሲደረግ ኮምባይን በመናረግበት ሰዓት የቴቶቹ ላይ ነው አሁን ዲቴይልን በደንብ ልታዩ እንድትረዱ ለግሬያቸዋል አንብቤላችኋለሁ በደንብ ኮንሰፕቱን እንድትይዙ አውርቻለሁ ስለዚህ እሱን ከያዛችሁ በኋላ በቀላሉ አይመሯችሁን ሚክስ አፕ በማድረግ ውስጥ እንግዲህ ይሄ እንደዚህ ቢሆን እንደዚህ ይሆናል የሚለውን በደንብ አሁን ለምሳሌ አመናችሁ ማላም ሊኮትሪንስ ኢንሂቢተሮች ይኖራሉ ማአደለም ወይም ደግሞ እሺ ሚታይል ዛንቲን ግሩፖችና ኮርቲኮስቴሮይድ ምን ልዩነታቸው ምንድነው አንድነታቸው ቤታ አጎኒስቶችና ቲዮፊሊን ምንድነው ልዩነታቸው ምንድነው አንድነታቸው የሚለውን እንደዛ ያያላችሁ አይደንቲፋይ ያደረጋችሁ ምን ላይ ነው ፕሪፈር የምናረጋቸው ያያላችሁ መቀጠል አለባችሁ addition of second long term control medication to inhale corticosteroid therapy is recommended treatment option is moderate to severe ይላል ማን ለሞዴሬት ለሲቨር ትሪትመንት የሚሆነው ማንነን ሲቨር ሊሆን የሚችለው ስለዚህ ይሄን ለማወቅ ደግሞ የትኛውን ሲቨር የትኛውን የሚለውን በተለይ FEV ብለን ምን ጠራቸው አሉ PF ብለን ምን ጠራቸው አሉ የነዛን ተርሚኖሎጂ ወይ EIB ብለን ምን ጠራቸው እነዛ ኢንተርሚተንት ላይ ስንት ነው ፐርሰንቱ ፐርሲስተንት ሞዴሬት ማይልድ ላይ ስንት ነው ፐርሲስተንት ሞዴሬት ላይ ስንት ነው persistent fever ላይ ስንት ነው የሚለው እነዛ አይደንቲፋይ ካደረጋችሁ ሲምፕተሞቹን ራሱ ምን ጊዜ ነው በሳምንት ስንት ነው የሚለውን በደንብ መያዝ አለባችሁ እነሱን ከያዛችሁ የፈለገው ነገር ቢመጣ
መመለስ አያቅታችሁም single inhaler combination product containing fluticasone propionate and salmeterol are budesonide and formoterol are currently available. The inhaler contain varied dose of the inhaled corticosteroid with fixed dose of the long-acting beta agonist. Addition of long-acting beta-2 agonist allow 50% reduction in inhaled corticosteroid dosage in most patients with persistent asthma. ይህንን ያህል ፐርሰንት ይቀንሳል ማለት persistent asthma ሲባል mild ይኖራል, moderate ይኖራል, severe ይኖራል. Combination therapy is more effective than higher dose inhaled corticosteroid alone in reducing asthma. በጣም effective ነው. ከማን corticosteroid እስከ stage 5 ላይ አይተናል. stage 5 ላይ አብዛኛው stage 4 or 5 ላይ high dose እንደምንጠቀም. ስለዚህ ከዛ ይልቅ combine መሆኑ ደግሞ በጣም የተሻለ ነው ማለት ነው. እንደገና exacerbation patient with persistent asthma ጭምር ማለት ነው. Evaluation of the therapeutic outcome. Chronic asthma. Asthma control involve reducing both impairment and the risk domain regulator. Risk ላይ አለ እንደገና ደግሞ ኢምፔሪመንቶቹን መቀነስ ነው ምንም ጥያቄ regular follow up is the initial 1 to 6 months interval depend on the control component of assessment include symptomoችን night time awakening interference with normal activity pulmonary function quality of life exacerbation adherence treatment related adverse effect and satisfactory with care ask patient about exercise tolerance categorized of well control not well controlled and very poorly controlled are recommended. Valid equation can be administered regularly, such as asthma therapy assessment questionnaire ይኖራል ወይም ደግሞ asthma control questionnaire ይኖራል አሊያም ደግሞ asthma control test ይኖራሉ ማለት ነው። ስለዚህ spirometric tests are recommended at initial assessment after treatment is initiated and then every 1 to 2 years. Peak flow monitoring is recommended in moderate to severe spirometric test ማለት ነው. All patients on inhaled drug should have their inhalation technique evaluated monthly initially then every 3 to 6 months. አንዳንድ ጊዜ ደግሞ ብዙ ጊዜ ጥያቄ ለበተለይ ኮሚኒቲ ፋርማሲ ይሄን ደግሞ ማገናኘት ሲፈልግ ምን ይላል ሚስተር ኤክስ የሚባል ሰውዬ የአስም ፔሸንት ለምሳሌ ሞዴሬት ፐርሲስተንስ ሞዴሬት አስማቲክ ፔሸንት ነው ስለዚህ ኢንሄልድ ኮርቲኮስቴሮይዶች ታዞለት ቤታ አጎኒስቶች ጋር ታዞለት ግን ያ ሰውዬ ምን ሊያረጋ አይችልም ከሐስሙ ሊድን አልቻለም ስለዚህ ተመልሶ መጣ ስለዚህ የምን ችግር ነው ብሎ ይጠይቃቸዋል አንድ የምን ጥያቄ ያቀርባል መድኃኒቱ ኤክስፓየር አድርጎ ይላል ሁለተኛ ደግሞ ኢንፌክቲቭ የሆነ መድኃኒት ብሎ ይጠራል በሶስተኛ ደግሞ ያጠቃቀም የቴክኒክ ኢሹ ሊሆን ይችላል ይላል ስለዚህ ዋናው የቴክኒክ ኢሹ በጣም ወሳኝነት አለ አይምሮአችሁ ሪኮግናይዝ ማድረግ አለባችሁ አስማ መድኃኒቶች ስንጠቀም በተለይ ኢንሄለሮችን እንዴት አድርገው መጠቀም እንዳለባችሁ ማወቅ አለባችሁ ያ ካልሆነ ምንም ጥቅም የለውም after initiation of anti-inflammatory therapy or increase in dose most patients should experience decreased symptom within 2 weeks and achieve maximum improvement with 4 to 8 weeks ስለዚህ በሁለት ወር ውስጥ ምን ማድረግ አለበት ማለት መቆም አለበት ሲምፕተሞቹ ግን በመናል ጊዜ ውስጥ እስከ 2 ሳምንት በ15 ቀን ውስጥ መጥፋት አለበት የሚወስድ ሰው አንቲ ኢንፍላማቶሪ ድረግ የሚወስድ ሰው improvement in the baseline FEV or PF should follow in the similar time course but decrease in bronchial hyperresponsiveness as measured by morning PAFV PEF ተመሳሳይ ናቸው variability and exercise tolerance may take longer and improve oral 1 to 3 months ይላል እሺ ከዛ ቀጥሎ acute severe asthma ነው patient at risk for acute severe exacerbation should monitor morning peak flow at home ይላል ይሄ መታወቅ አለበት monitor lung function either spirometry or peak flow 5 to 10 minutes after each treatment monitoring of pulse oximetry lung oscillation and observation of the supraclavicular retraction are useful most patients respond within the first hour to initial inhaled beta agonist ስለዚህ ቤታ አጎኒስቶችን ስንጠቀም ወዲያውኑ እንትን ማድረግ አለበት monitor patient not achieving initial response every 2 ማይሆን የለበትም asthma is the disease of diffuse airway inflammation now caused by variety of triggering stimuli resulting in partially or completely reversible nature bronchoconstriction ናቸው symptom and the sign include dyspnea አለ chest tightness አለ cough አለ wheezing አለ
The diagnosis is based on history and a physical examination, but and examination pulmonary function test. Treatment involve controlling triggering factor in drug therapy, most commonly with inhaled beta-2 agonist and inhaled corticosteroid. Progress is good with a treatment ማለት ነው። ስለዚህ በፓርት 1 ላይ ያየናቸውን በተለይ እነዚህ ትሪትመንት ላይ ብለን ትሪትመንት ከሰጠን በኋላ ሪስፖንስ ለሰጠ ዌል ኮንትሮልድ ብለን የምንጠራው እንዲሁም ነገና ደግሞ ፑርሊ ኮንትሮል ብለን የምንጠራው በሶስተኛ ደረጃ ኖን ኮንትሮል ብለን የምንጠራቸው እዛ ላይ ፎከስ ያደረገ ነው ትሪትመንቱ። በዛ መሰረት ነው የምንሄደው ማለት ነው። በተጨማሪ ታይፕ ኦፍ አስሞች መለይ ኢንተርሚተንት ብለን የምንጠራው ማይልድ፣ ፐርሲስተንት ማይልድ ብለን ፐርሲስተንት ሞዴሬት፣ ፐርሲስተንት ሲቪር ብለን የምንጠራቸዋል። እነዛን አይደንቲፋይ ካደረግን ለትሪትመንቱ ለመስጠት ቀላል። በተለይ ይሄ ፐርሲስተንት ሲቪር ብለን የምንጠራው ብዙ ጊዜ ሎንግ አክቲንግ ድረጎች እዛ ላይ ብዙም ጥቅም የላቸውም ቶሎ ብለው ኦንሴት ኦፍ አክሽናቸው ሎንግ ከሆነ ማለት ነው። ስለዚህ ያለው አማራጭ ሾርት አክቲንጎችን እንጠቀማለን ማለት ነው። ኤልኤስ ደግሞ ብዙ ጊዜ ቤታ አጎኒስቶች ከኮርቲኮስቴሮይዶች ጋር አንድ ላይ የሚሰጠው ቤታ አጎኒስቶች ብሮንኮ ዳይሌሽን ኢፌክት እንዲኖር በማድረግ ነው። የኮርቲኮስቴሮይዶች ደግሞ ኢንፍላሜሽን ኢንዲዩስድ የሆነ አስማን በተለይም ከኢንፍላሜሽን ጋር ተያይዞ ያለውን ሪዱስ ለማድረግ ነው ማለት ነው። ዋናው ታርጌት ይሄ ነው። ስለዚህ በፓርት 2 ላይ እንግዲህ ስለ አስም ይሄን ይመስላል። ጥያቄ፣ ሐሳብ፣ ኮሜንት ካላችሁ ማስቀመጥ ትችላላችሁ። ላይክ ማድረጋችሁን አትርሱ። ሰብስክራይብ ማድረጋችሁን አትርሱ። ላይክ ማድረጋችሁ የሚጠቅመው ለሌላ ልጆች እንዲደርስ ቫይራሊ ማድረግ አቅም ስለሚኖረው ነው ዩቲዩብ ማለት ነው። እስካሁን ድረስ ስለተከታተላችሁኝ በጣም አመሰግናለሁ። ይቆየን።